የሚገርማችሁ ነገር በኦሮምኛ ሙዚቃው በጣም ታዋቂ የሆነ አንጋፋ ባይባል እንኳ በጣም ቀደምት ከነበሩ ኦልሞስት ወደ 1998 አካባቢ ነበር የመጀመሪያ አልበሙን የለቀቀው። በጣም ታዋቂ ሰው ነበር። ስሙን መጥቀስ አልፈልግም ያው እዚህ ላይ። ይህ ግለሰብ የሆነችን ልጅ አፍቅሮ ከእሷ ጋር አፍቅሮ ያው እንደተናገረው ከሆነ የእሱ ሙዚቃዎች በአጠቃላይ ደግሞ የፍቅር ሙዚቃዎች ናቸው። በጣም አፍቃሪ ነው። ውጭ ተቀምጦ ለሚመለከት ሰው ማለት ነው። ልጅቷን አገባት፣ ውጭ ሀገር ወጡ። አብረው ነው ውጭ ሀገር የሚኖሩት። እየኖሩ በነበረበት ቦታ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ብዙ ጊዜ ስለ ሙዚቃ ጉዳይ ሲነሳ የምታስታውሱ ከሆነ ላይቭ ስገባ የሙዚቃ ነገር ሲነሳ እባካችሁ ከሙዚቃ ራቁ። ሙዚቃ የሚጠቅማችሁ ነገር ቢኖር ብሶትን እየቀሰቀሰ የማያስፈልግ ነገር ውስጥ እናንተ ማስገባት እና ያለፉ ታሪኮችን እያስታወሳችሁ አላስፈላጊ እርምጃዎች እንድትወስዱ ለመገፋፋት ብቻ ነው የሚጠቅመው የሚል ነገር ነግሬያችሁ ነበር። ራስን ለማጥፋትም ሌላ ነገር ለማበላሸትም ብያችሁ ነበር። አብዛኛው ሰው ልክ ብለሃል እያሉ ድጋሚ ያዳምጡታል ሙዚቃን። በተለይ ጭንቀት ባለባቸው ሰዓት፣ ችግር ላይ በደረሱበት ሰዓት ማለት ነው። ባለፈው እንዳወራ ነው ደግሞ ለጭንቀት መድኃኒቱ ቁርአንን መቅራትና ወደ አላህ መቅራት ካልቻልን ወይ ደግሞ እውቀቱ ከሌለን ደግሞ ማዳመጥ ነው ብዬ ተናግሬ ነበር። የሚገርማችሁ ነገር በኦሮምኛ ሙዚቃው በጣም ታዋቂ የሆነ አንጋፋ ባይባል እንኳ በጣም ቀደምት ከነበሩ ኦልሞስት ወደ 1998 አካባቢ ነበር የመጀመሪያ አልበሙን የለቀቀው። በጣም ታዋቂ ሰው ነበር። ስሙን መጥቀስ አልፈልግም ያው እዚህ ላይ። ይህ ግለሰብ የሆነችን ልጅ አፍቅሮ ከእሷ ጋር አፍቅሮ ያው እንደተናገረው ከሆነ የእሱ ሙዚቃዎች በአጠቃላይ ደግሞ የፍቅር ሙዚቃዎች ናቸው። በጣም አፍቃሪ ነው። ውጭ ተቀምጦ ለሚመለከት ሰው ማለት ነው። ልጅቷን አገባት፣ ውጭ ሀገር ወጡ። አብረው ነው ውጭ ሀገር የሚኖሩት። እየኖሩ በነበረበት ቦታ መሀላቸው ችግር ተፈጠረ። የተፈጠረውን ችግር አላህ ብቻ ነው የሚያውቀው። ይኸው ካልሞትኩልሽ ካልተደፋሁልሽ በሚል ሙዚቃ ብዙ ጊዜ እየደጋገመ ሲያወጣ የነበረው ወንድማችን እሱንም እሷንም አላህ ይርሐማቸው፣ እሷን አላህ ይርሐማት፣ እሱን ደግሞ አላህ ይቅር የሚበለው ተውበት የሚያደርግም ያድርገውና ይኸው ትናንትና እለት እሷን ገደላት። ማ እሞትልሻለሁ ሲል የነበረው ማለት ነው። ስለዚህ ሙዚቀኞች አለም ተራ አነሁም ፊ ኩል ዋዲ የሂሙን ወአነሁም የቁሉነ ማ ላ የፍዐሉን፣ ውሸታሞች ናቸው፣ የማያደርጉትን ነው የሚናገሩት። ትናንትና እሞትልሻለሁ እንዳላለ ዛሬ ላይ እሷን ገሏት። እርፍ አሁን እሱ እስር ቤት ነው ያለው፣ እየኖረ ነው። እሷ ግን ሞታለች። የሚያሳዝነው ግን ታናሽ ልጃቸው ነው። ስለዚህ ወንድሞችና እህቶች ከሙዚቃ ራቁ፣ ከሙዚቃ ራቁ፣ ከሙዚቃ ራቁ። ወደ ሙዚቃ በቀረብን ቁጥር ወደ ጭንቀት እየቀረብን ነው፣ ስትረስ ውስጥ እየገባን ነው። ያለፈውን ታሪካችን እያነሳን ነገሮች እንዲባባሱ እያደረግን ነው። አላስፈላጊ እርምጃዎችን ለመውሰድም እየተቃረብን ነው ማለት ነው። እባካችሁ እባካችሁ፣ ራሴንም እናንተን የምመክረው ነገር ምንድን ነው? ሙዚቃ ለሰሪውም አልጠቀመም፣ ለሞዛቂውም አሊያም ደግሞ ለሙዚቀኛ ለተጫዋቹ ምንም አልጠቀመም እና እኛንም መጉዳት እንጂ ምንም አይጠቅመንም። እንራቅላችኋለሁ። ይሄን ይመስላል።